ወደ አንተ ልምጣ። ኦኬ፣ ምንድን ነው አሁን አንድ ብዙ ጊዜ የሚታየኝ አንድ ነገር፣ ለምሳሌ በጣም የሆነ ጥቅስ አውጥቶ ማየት ከዛ በኋላ ያንን መቀበል፣ እነሱ ሲፈልጉ ይቀበሉታል፣ ሳይፈልጉ ሲቀሩ ደግሞ ትርጉም ሲፈጥሩለት ነው ያለ። ለምሳሌ ብዙ ጊዜ የያዕቆብ መልእክትን አይወዱትም። በነገራችን ላይ ኤፒስትል ኦፍ ትራሽ ነው የሚሉት፣ ይቅር ይበላቸው እንግዲህ። ምክንያቱም ታርጌት አድርጎ የሚናገረው ነገር አለው ያዕቆብ። ለምሳሌ ኤፌሶን ላይ ያለውን ይቀበላሉ፣ ሮሜ ላይ ያለውን አሁን የተነሱን ጥቅሶች ይቀበላሉ። የያዕቆብን መልእክት እንደወረደ መቀበል ለምንድን ነው ያቃታቸው? እዚህ ላይ እናውራ እስቲ ያኪ። እሺ፣ ጥሩ ጥያቄ ነው መምሪ። ያዕቆብ መልእክት አንድ ጊዜ ስመለከተው በቃ አሁን ላይ ያሉ የተነሱ ፕሮቴስታንቶችን አስቀድሞ ተመልክቷቸው ለእነርሱ የጻፈ እስኪመስል ድረስ በጣም ድንቅ የሆነ አጻጻፍ ነው የሚያስቀምጠው ቅዱስ ያዕቆብ። እና አሁን ቅድም ውይይታቸው ላይ ተነስቶ ያዕቆብ የተናገረው እኮ ለዳነ ሰው ነው ላልዳነ ሰው ነው ይህን እኮ ማወቅ አለብን ሲል ነበር አሁን ፕሮቴስታንት ወንድማችን። እና ኦፍኮርስ አሁን ያዕቆብ ለዳኑ ሰዎች እየተናገረ ነው። ለዳኑ ማለት ወደ ኤርሲያን ወደ ጌታ መንግስት ለመጡ ማለት ነው። ግን ደግሞ እነዚህ የዳኑ ሰዎች መዳናቸው ደግሞ መፈጸም አለባቸው ነው እኛም እያልን ያለ ነው እኮ። በነገራችን ላይ መዳኑን የሚፈጽመው ራሱ ማን ነው ከተባለ የዳነ ሰው ነው እያወራን ያለ ነው። ራሱ መዳንን ስለመፈጸም ነው እና ማለት ነው ሰው መዳንን ስለመፈጸም እያወራን ላልዳኑ ሰዎች እንደዚህ ልንል አንችልም። ለምሳሌ መዳናችሁን ፈጽሞ አልልም። ለምሳሌ ሙስሊሞችን ወይ ሌሎችን በክርስቶስ አምኖ ያልመጡትን መዳናችሁን ፈጽሞ አንልም፣ ዳኑ ነው ገና ከጅምሩ ወደ ድህነት ኑ። እኛ ወደ ድህነት መተን አሁን ደግሞ መዳናችንን በመፈጸም ላይ ነን። እና ያዕቆብን የማይቀበሉበት ምክንያት ይሄ ነው። በጣም ክሊር ኤክስፕሊሲትሊ ነው የሚናገረው ነገሩን። በእርግጥ መጽሐፍ ቅዱስ ላይ ያዕቆብ ብቻ አይደለም፣ እኔ ሮሜና ገላትያ ራሳቸው እምነት ብቻ የሚለውን ትምህርት ጠራርገው የሚጥሉ መጽሐፍቶች ናቸው መልእክታቶቹ፣ ሮሜና ገላትያ። ምክንያቱም ስለሚስጥራት ስለ ጥምቀት የተጻፉት ነገሮች እጅግ በጣም የሚገርሙ ናቸው። ቴዎሎጂካሊ እንደውም በጣም የበሰለ ነገር የምናገኘው ሮሜ ላይ ነው። ስለ ጥምቀት በተለይ ስድስተኛው ምዕራፍ ላይ በጣም የጥምቀት ቴዎሎጂካል የሆነ ትርጉሙን እዛ ላይ ነው የምናገኘው። እና እምነት ብቻ የሚል ትምህርት የለውም። እምነት እንደሚያስፈልግ በጣም በግልጽ የተቀመጠባቸው ነው መጽሐፍቶች፣ እንዲሁም ደግሞ እንረዳዋለን። በተለይ ይህ ቤተክርስቲያን ከሁለቱም የምትሰበሰብ ከመሆኑ አንጻር ማለትም ከአይሁዳውያንም ከአህዛብም ከመሰብሰቡ አንጻር ከአይሁዲ እምነት የሚመጡት በጣም ጫና ሊያሳድሩ ይሞክራሉ አህዛብ ላይ ከአህዛብ የሚመጡት ላይ እና በዛ ምክንያት እነዛን ይተቻል ቅዱስ ጳውሎስ እየተቸው ይናገራል። እሱ ተይዞ ነው እንደዚህ የሚባለው እንጂ ሮሜና ገላትያ በፍጹም እምነት ብቻ የሚደግፉ አይደሉም። ያው በመሰላቸው ግን ይሄዳሉ። ወደ ያዕቆብ ስንሄድ ግን ቀጥታ ነው፣ በቃ ቀጥታ አንተ ከንቱ ሰው እያል ይናገራል። እንደውም እኔ በቃ ራሳቸውን የሚያድ የሚመስለው አንተ ከንቱ ሰው ከእምነት የተለየ ምንድን ነው? ከስራ የተለየ እምነት ነፍስና ስጋን ያነጻጸር እና ከነፍስ የተለየ ስጋ ሙት እንደሆነ ሁሉ ከስራ የተለየ እምነት ሙት እንደሆነ ልታውቅ ትወዳለህን እያለ ይጠይቀዋል። ሰው ልክ ስራ የሌለው እምነቱ በነገራችን ላይ ሊኖር ይችላል እያለ ነው። እኔ እዚህ ጋር አንድ ልንገነዘበው የሚገባው ነገር ያዕቆብ ላይ እምነት አይኖርም አላለም። እስቲል እምነቱ እኮ አለ፣ ያ እምነት አለ ግን ስራ የለውም። እምነቱ አለ፣ ስራ ግን የለም። ስለዚህ አክቲቭ አይደለም ያ እምነት። ስለዛ ሙት ነው፣ ስራ ከሌለው ሙት ነው። ህይወት የሚሰጠው ራሱ ስራው ነው። ያለ ስራው እምነት ብቻውን ህይወት አይሰጠም። እንኳን ሌላ ሰውን ሊያድን እሱ ያ እምነቱ ራሱ ሙት ነው የተባለው። ሙት እምነት እንዴት ህይወትን ይሰጣል ነው። ኦኬ ሰው አብርሃምን ያነሳል። ቅዱስ ጳውሎስም አብርሃምን አንስቷል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለውን ቃል አንስቷል። ያዕቆብም እዚሁ ጋር ደግሞ የአብርሃምንም ያነሳል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል በዚህ ተፈጸመ ብሎ ነው የሚያስቀምጠው። ግን እሱ እንዴት ነው የተፈጸመው የሚለውንም ያስቀምጣል። ጀማሪውን የአብርሃምን ብቻ ሳይሆን ቅዱስ ጳውሎስ ጀማሪውን ያሳያል። ምክንያቱም ብዙ ቦታዎች ላይ የሚናገረው ጀማሪውን ወደ ክርስቲያን ልክ ሲመጡ ከአህዛብ የሚመጡት የተለያዩ የህግ ስርዓቶችን በመፈጸም መምጣት አይጠበቅባቸውም። ስለዛ ጅማሪያቸውን እያሳየ ስለሆነ ጅማሪያቸውን ብቻ ያስቀምጣል ቅዱስ ጳውሎስ። ያዕቆብ ግን ጅማሪውን ብቻ አይደለም ደስ የሚለው፣ ያዕቆብ ደግሞ ፍጻሜ ቢሆንም ደግሞ ያሳያል። ኦኬ ስለዚህም እምነት ብቻ ሳይሆን በኋላ ደግሞ ስራውንም ደግሞ ያሳያል። እና በጣም ክሊርሊ ሰው በእምነት ብቻ ሳይሆን ብሎ ይናገራል። ይህ በጣም ለፕሮቴስታንቱ ዓለም ራስ ምታት እንደሚሆን ግልጽ ነው።
በጣም ትልቅ ራስ ምታት። እምነት ብቻ እምነት ብቻ እምነት ብቻ ብሎ ለሚናገር ሰው ቅዱስ ያዕቆብ ብቅ ብሎ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህ ብሎ ሲናገረው ይሄ በጣም ቴረብል ነው። በጣም የሚያስደንቅ በጣም የሚያስፈራው። ስለዛ እርግጥ ነው ሊወዱት አይችሉም። ኦኬ፣ እኔ ረጋ ብለው ግን ቢመለከቱት የያዕቆብ መልእክት ብቻ አለም፣ እኔ ሙሉ መጽሐፍ ቅዱስን አይቀበሉም። በተለይ በነገራችን ላይ መምህሬ አስተውለውት ከሆነ ያዕቆብን ብቻ አይደለም ኢየሱስንም እኮ አይቀበሉትም። ኢየሱስን ራሱ አንድ ሰው ምን ብሎኛል አንድ ጊዜ ላይ እያወራን አንድ ፕሮቴስታንት ወዳጅን ኢየሱስ እንደ ማንኛውም የአይሁድ መምህር በቃ በምድር ላይ እያለ አስተምሯል። ኦኬ፣ ዘን ዋናው ጳውሎስ ነው አይነት ነገር ማለት ነው። የፓውሊን ቴዎሎጂ ላይ ብቻ የመጣበቅ ነገር አለ። እሱም ደግሞ በጣም ዲስቶርትድ በሆነ መልኩ የጳውሎስ ትምህርት ከኢየሱስ ትምህርት ሊለይ አይችልም። ሐዋርያት በነገራችን ላይ ትሰብካላችሁ ሲባሉ ብሎ ሲነግራቸው ጌታ ኢየሱስ ከእኔ ተምራችኋል እና ያላቸው ኦኬ፣ እናንተም ከእኔ ተምራችኋል፣ ስለዚህ ትመሰክራላችሁ፣ መንፈስ ቅዱስም ደግሞ መጥቶ ይመሰክርላችኋል። እንዲህ አይነት ነገር ነው ያስቀመጠው። እና ክርስቶስ ኢየሱስ ያስተማረውን ነገር አምጥቶ ሲያሳያቸው አይ እሱ አይሁድ የአይሁድ መምህር ኦኬ። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ እንዲህ ብሎ ተናገራል ጌታ ስለ ራሱ የወይን ግንድ እንደሆነና በእርሱ ላይ ያለ ቅርንጫፍ ፍሬ ማፍራት እንዳለበት ሲናገር፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው፣ በእኔ ያለውን ቅርንጫፍ ፍሬ የማያፈራውን ይቆርጠዋል ብሎ ሲናገር እናያል። እና በእኔ ያለውን ነው ባይዘው እያሉ በክርስቶስ ኢየሱስ ለመሆን ሰው አምኖ መጠመቅ አለበት። ወደ ድህነት መምጣት አለ መግባት አለበት፣ ወደ ክርስቲያን መጨመር አለበት። በእኔ ያለውን ካለ በኋላ ፍሬ ግን የማያፈራውን ሰው በክርስቶስ ሆኖ ፍሬ ላያፈራ ይችላል። በክርስቶስ ሆኖ ራሱ ይህ ችግር ግን የግንዱ ነው አይደለም፣ የኢየሱስ አይደለም፣ የግንዱ አይደለም። ሰውየው በራሱ በድካሙ የቅርንጫፉ ድክመት በራሱ ድክመት ፍሬን ላያፈራ ይችላል። ፍሬን ካላፈራ ይቆረጣል። ክርስትና ከኃጢአት የመጠበቅ ህይወት ብቻ አይደለም። ክርስትና ከኃጢአት የመጠበቅ ብቻ ሳይሆን ፍሬን የማፍራትም ህይወት ነው። ኦኬ፣ ኃጢአት አልሰራውም አይደለም፣ ፍሬ ሳፍርተሃል ወይ? ይህ ይጠየቃል። ምክንያቱም ጌታ ገና ከጅምሩ የሞተው ለምን ስለሆነ እርሱን መሰለን እንድንኖር ስለሆነ፣ እርሱን መምሰል ከኃጢአት መራቅ ብቻ አይደለም፣ ጽድቅን ሁሉ እየፈጸሙ ደግሞ መኖር ነው። ዜሮ ሁሉ ከኃጢአት እንራቅ ብቻ ብንል ዜሮ ላይ ነው የምንደርሰው። አሁን ብዙዎቻችን ኔጌቲቭ ውስጥ ነው ያለ ነው፣ በጣም በሚያሳዝን ሁኔታ ኔጌቲቭ ውስጥ ነው ያለ ነው። በኃጢአት ብቻ እየጨቀየን ማለት ነው። አትሊስት ከኃጢአት ርቀን ጽድቅን ባንሰራ ምናልባት ወደ ዜሮ ነን። ኦኬ፣ ከዛ በኋላ ግን ክርስቶስ ኢየሱስን በመምሰል ወደ ላይ ከፍ ከፍ እያለን ስንሄድ ግን ያ ተጋድሎ ነው። እና ለማንኛውም ግን የያዕቆብን መልእክት የሚጠሉበት ዋናው ምክንያት ኤክስፕሊሲትሊ የእነርሱን ትምህርት በሚገባ ስለሚመታው ነው ብዬ አምናለሁ። መምሬ አላብዛውሽ፣ ቃልህን ያሰማልን። አኬ በእድሜ በጸጋ ይጠብቅልን። እኔ አንድ እንደው በጣም ዝም ብዬ ሳስበው የማነሳው አንድ ነገር አለ። ለምሳሌ ኦርቶዶክሳዊት ቤተክርስቲያን ሚስቲካል ነው እንትኗ የድህነት አፈጻጸሟ በሚስጥራት አማካኝነት። እነሱ ደግሞ ሚስጥራት የሚባል ነገር ተቋርጦባቸው ቅብብሎሹ የሆነ ቦታ ላይ ቆመዋል እና የላቸውም፣ አይቀበሉም፣ መነሻቸው ሲነሳ አይቀበልም። እና ስለዚህ ይሄ መዳን በእምነት ብቻ ሳይሆን በስራም የሚለው አባባል ከዛ ጋር አብሮ ተቋርጧል። ቴዲ ወደ አንተ ልምጣ። ዲያቆን ቴዎድሮስ አለ አይደል? አለው አለው መምህር። አሁን ከተነሳው ሀሳብ ጋር አኬ ካነሳው ሀሳብ ጋር ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5:10 እና ራእይ 22:12 አንድ ላይ እናስተባብራቸው። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5:10 መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ወንበር ፊት ልንገለጥ ይገባናል። መልካምም ቢሆን ክፉ እንደተሰራ ይሄ ቃል አለ። ከዛ በተጨማሪ ደግሞ አሁንም በዚህ በራእይ 22:12 ላይ ደግሞ የሚናገረው ነገር አለው። እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ የሚል ቃል እናነባለን። እዛ ደግሞ እዛ ማቴዎስ ደግሞ 25:31 ጀምሮ ስናነብደው መጨረሻው ቀን የሚጠየቀው ጥያቄ አለ። አምናሃል ወይ አይደለም አይደል ጥያቄው?
የተራበ አብልተሃል፣ የተጠማ ጠጥተሃል፣ የታረዘ አልብሰሃል፣ እንግዳ ሆኖ የመጣብን አስተናግደሃል፣ የታመመ ጎብኝተሃል የሚሉ ጥያቄዎች ናቸው። እነዚህን ሶስቱም እስቲ ይዘን እምነት ብቻ የሚሉትን ክፍሎች ብዙ ነገራቸውን ውድቅ የሚያደርጉ የመጽሐፍ ቅዱስ ክፍሎች ናቸው እና እስቲ ከአሁን ከተነሳው ከያዕቆብ መልእክት ጋር አስተባብረን ስቴሪ ደግሞ የምትለን እንበለን። እሺ፣ ስለ መልካም ክርስቲያናዊ ስነ ምግባር አሁን መምህሮቻችን የጠቀሱት እንደጠበቀው ሆኖ ጌታችን ለፍርድም ሲመጣ ቀሲስ እንደገለጹት ለእያንዳንዱ እንደየስራው ከፍለው ዘንድ ዋጋዬ ከኔ ጋር ነው የሚለው ነው። ሁላችን ስለምናውቀው ጥቅሱ ማለት ነው። በነገራችን ላይ እዚህ ራእይ 3:2 ላይም ይሄ ጥቅስ አለ። እንዳውም ራእይ 3:3 ላይ ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ይላል። ፍጹም አላገኘሁትም ነው የሚለው። እንደው ከወንጌል ብቻ እንኳን ብንጠቅስ ማቴዎስ 5:48 ላይ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹም አልሆኑ ነው የሚለው። እንደው ፍጹማን ብትሆኑ ጥሩ ነው አይደለም? እንደው ወይ ለመሆን ሞክሩም አይደለም ያለው? ይህን የተናገሩ ደግሞ ራሱ ጌታችን የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሆኑ። ኢት መስት ቢ ማለት መሆን ያለበት እዛው ማቴዎስ 5:20 ላይ ብንመለከት እንደውም ሲነግረን እላችኋለሁና ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስት ሰማያት ከቶ አትገቡም። ያውም እኮ ጽድቅ ሰርተን ነው። ይሄ ደግሞ ጽድቅም ሰርተን መልካም ሰርተን፣ ያውም ደግሞ ጽድቃችን ፈሪሳውያን ከሚሰሩት እነሱም ጽድቅ ሰርተው ማለት ነው ሰርተው ከእነሱ ካልተሻለ እንኳን አይገባም መንግስት ሰማያት አይገባም። ይህን የተናገረ አሁን ጌታ እንኳን የተናገረውን ነው። ማቴዎስ 5:48 እንግዲህ ወዘሪ ራሱ ደግሞ ዛው ማቴዎስ 5:20 ያለ እንደውም ደግሞ ፈጽመንስ ቢሆን እንዳለ ጌታ ያለንን በሙሉ ቃልስ ፈጽመን ቢሆን አሁን ጸድቀናል እኛም ደግሞ ለሚቆሩትን ሉቃስ 17:10 ላይ ቁልጭ ያለ ቃል ጽፎልናል። እውነት ጌታ ያለንን ቃል ቃል በቃል ፈጽመነው ራሱ ቢሆን ማለት ነው ሚላል ጌታ። እንዲሁ እናንተ ደግሞ አለ የታዘዛችሁትን ሁሉ ባደረጋችሁ ጊዜ፣ ባመናችሁ ጊዜ አይደለም፣ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የነገር ነው ብናደርግ እንኳን ባይ ዲፎልት እውነተኛ እምነት ኖሮ ሚስጥራትን ብንፈጽም መልካም ስራ ቢኖረን እንኳ ቢሆን እንኳ ጌታ የነገር ነው። እንዲሁም እናንተ ደግሞ የታዘዛችሁትን ሁሉ ነው የሚለው ሉቃስ 17:10 ልቁልጭ ያለቃል ነው። የማንጠቅም ባሪያዎች ነን ልናደርገው የሚገባን አድርገናል በሉ። ማን ያለው? ጌታ በወንጌል የነገር ነው። አሁን ከዚህ ሁሉ ጥቅስ ልንረዳው ምንድን ነው? አንድ ሰው ለመዳን መልካም ስራ ምግባር ያስፈልገዋል፣ ያውም ጽድቁ ከፈሪሳዊ መብለጥ አለበት። ከዚህም አልፎ ደግሞ የሰማይ አባታችን ፍጹም እንደሆነ ምንድንሆን ይጠራ ነው? ፍጹም እንደሆን ተጠርተናል። ኢቭን ደግሞ ያደረግነው መልካማዊ ስነ ምግባር ካረግን በኋላ እንኳን ብንፈጽም የማንጠቅም ባሪያዎች ነበሩ የተባል ነው። ስለዚህ ወንጌል ነው እየፈጸመ ያለው። ስለዚህ ክርስቲያን ለዛ ነው እኮ እኔ እኮ አልጠቅምም እኔ እኮ አረባም ስንል እናንተ ምንድን አይገባችሁም? እንዲህ አሁን እንኳን ንቁ እንጂ እንዲህ ጽድቃና አልኩ ጸድቃሉ እኮ መልካም ነገር ብናረገው እንኳ እሱ ያዘ ነገር ሙሉ ሙሉ ብናረገው እንኳን አይሆንም። ሁለተኛ ደግሞ ሁላችን የምናውቀው ጥቅስ አለ። ሁለተኛ ተሰሎንቄ ሐዋርያው ቅዱስ ጳውሎስ የጻፈው መልእክቱ ነው ለተሰሎንቄ ክርስቲያኖች በምዕራፍ 3:13 ላይ ይህን ቃል ነው ይዘግበል። ሁለተኛ ተሰሎንቄ ምዕራፍ 3:13 ላይ እኛ ግን በጌታ የተወደዳችሁ ወንድሞች ይላል። 3:13 ላይ ማለት ነው። 3:13 ላይ እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ ነው ይላል። ስለዚህ ክርስቲያን መልካም ስራን ለመስራት አይታክትም። ስለዚህ ነው ያዕቆብ መልእክትን በጣም አጥብቆ የሚጠሉት። እምነትን ከስነ ምግባር ጋር አስተባብሮ ለያዘ ሰው የሚነገር ነው። ቅድም ወንድማችን አኬ የጠቀሰው አብርሃምን ማመነ ጽድቅም ሆኖ ተቆጠረለት የሚለውን ቀለሜንጦስ ዘሩም የተባለ አባት የቤተክርስቲያናችን አባት ሶስት ነገር ስላለው ነው አብርሃም። ይሄ ማለት ስነ ምግባር የለውም ማለት አይደለም ይላል። አንደኛ ፌዝ አለው ይላል፣ እምነት አለው ይላል ቀለሜንጦስ። ሁለተኛ ኦቢደንስ አለ፣ መታዘዝ አለ፣ ታዛዚ ነው አብርሃም። በዛ ላይ ደግሞ ሶስተኛ ይላል ቀለሜንጦስ ሆስፒታሊቲ አለ፣ እንግዳ ተቀባይ ነው። ለዛ ነው አብርሃም አመነ ጽድቅ ሆኖ ተቆጠረለት ማለት ይሄ ነው ትርጉም ይላል ቀለሜንጦስ። ተርጉሞታል በነገራችን ላይ መናፍቃን ኮ ንጌ ላይ ቆረ ድሮ ማለት ነው ያው ምናምን እነ ምናምን አይደሉም የሚጠየቁት፣ ቆይቷል ይሄ በቃ።
አብርሃም አመነ ጽድቅ ነው ተቆጠረት ማለት አብርሃም ላይ ምን አለ እምነት አለ ሁለተኛ ተአዛዚ ነው ልጅን ሰዋ ሲባል ለመሰዋት ሶስት ነው እንግዳ ተቀባይ ነው መቼም የአብርሃምን ታሪክ የሚያቀነ ሶስቱ ነገሮች ያቀር እንደውም ሰማዕቱ ዮስቲኖስ የመጀመሪያው ፈርስት አፖሎጂ በተባለው መጽሐፉ የመጀመሪያ ጻፈው ምንም እንኳን በእግዚአብሔር ጸጋ ብንድንም አለ ብንድንም ያ ማለት ድህነቱን ክርስቶስ በነፃ እንደሰጠን ብናምንም እና ብንፈጽሙም አለ ነገር ግን በስተመጨረሻው ጊዜ አምላክ የሚጠይቀን አምነን የሰራነውን ስራ ነው ስለዚህ በመጨረሻ የምናደርገው በስራችን ነው ይላል ቀለሜንጦስ የሚናገሩ ያንን ነው መጨረሻ የምንጠቀመው በዛ በስራችን ኦን ዘስትሮማ የተባለው መጽሐፉ ላይ መጨረሻ የምንጠቀመው በስራችን ነው በቃ ለዛ ነው ቅድም ቀሲስ እንደጠቀሱት እነሆ እመጣለሁ ካለ በኋላ ለእያንዳንዱ እንደየስራው እንደየስራው ምን ያደርገው አምኖ ማለት ነው መቼ ሳምን የሰራውን ስራ አይደለም አምኖ የሰራውን በትክክለኛ እምነት ውስጥ ሆኖ አንድ ሰው በክርስቲያናዊ ስነ ምግባር ሆኖ ምስጢራትን በመፈጸም ከክርስቶስ አካል ጋር ሆኖ የፈጸመውን ስራ ነው የሚጠይቀን እንጂ አምነን ነበር ወይ ምናምን አይደለም የሚጠይቀን አምነን ምን ሰራ ነው የሚጠይቀን ስንት ስብከት ካሴት አለ ስንት መዝሙር ዘምራ አለ ብሎ ይጠይቀን ምን መልካም ስነ ምግባር አለ ፕራክቲካሊ ስራ ነው ስራ ነው የሚነግረን እርግጥ ነው መስበክ ራሱ ስራ ነው መዘመር በራሱ ስራ ነው አምነን ምናሰራውን ነው እንጂ ፈለግነው አምነን ቁጭ ያልነው ነገር አይደለም በአለም ህይወታችንም ያለኩ ይመስለኛል ይሄ አንድ ሰው ዝም ብሎ አንድን ፍቅረኛውን ወድሻለሁ በጣም ነው ማከብርሽ እሷም እንደዚሁ ፈቅርሃለሁ ሞታለሁ ማለት ትለው በተግባር ከሌለ ውዞቻችን መናወራት ቃላለች ያረዳ ቋንቋ ሳክስ ነው እንዳለ በቃ ዝም ብሎ ባካት ሳክስኝ ይላል ምን ለማለት ነው ወሬ ብቻ ነው ተግባር ላይ የለም ለማለት ነው ልክ ምዕራባውያን ዘለንስኪን እንዳደረጉት ማለት ነው አይዞ ከጎንነ ምናምን ምናምን ብሎ አጫፍረው ተግባር ላይ የለም ባዶ ነው ይሄው መጨረሻ ላይ ብቻውን ተጋፈጠው ብዙዎቻችን እንደዛ ይመስልኛል በቃ ህይወታችን ሁሉ ነገር ባዶ የሆነ ቀደም እንዳለው አኬ ከምግባር የጎደለ የወጣን በጣም ጭምልቅልቅ ያለና በጣም የወደቀን ሰዎች አለን በዚህ ጾም እንደውም እናሳተም ያለብን ከዚህ ይመስልኛል እና ክርስቲያን ስነ ምግባር ለክርስቲያን በጣም አስፈላጊ ነው ብንፈጽሙ እንኳን ባዲፎልት ሁላችን እንኳን አረግ ነው አርጎ የተባለው ወንጌል ቃል በሙሉ እንኳን ብንፈጽም የማንጠቅም ባሪያዎች ነን ተባለ እግዚአብሔር ያክብርልኝ ዘሪስተልን ቃለ ህይወት ያሰማልን ወንድማችን ዲያቆን ቴዎድሮስ ወንድማችን መምህር አክሊል አለ አለው አባታችን ወደ አንተ ልምጣ እያጠቃለልን ነው አንድ ነገር እናንሳ ለምሳሌ ዛሬ ከኦርቶዶክሳዊት ቤተክርስቲያን ውጪ አንድ ሰው ቢመጣ ለመዳን ምን ያስፈልገዋል የሚሉትን ጥያቄዎች እናንሳ ከዚህ በፊት ኦርቶዶክስ አልነበረም አልተጠመቀም የሌላ እምነት ክፍል አባል ነው መጣ እና መዳን እፈልጋለሁ ለመዳን ምን ላደርግ እድን ዘንድ ምን ማድረግ ይገባኛል የሚል ጥያቄ ቢያቀርብ ኦርቶዶክሳዊት ቤተክርስቲያን የምትሰጠው ምላሽ የምታስተምረው ትምህርት ምንድን ነው መምህር እሺ አመሰግናለሁ እንደዚህ አይነት ጥያቄ የሚጠይቅ ሰው ከመጣ ቤተክርስቲያናችን ምንድን ነው መጀመሪያ ትምህርት ማስተማር አለባት በትክክል ኦርቶዶክሳዊ የሆነ አስተምሮ በጠቅላላ በሚስጥረ ስላሴ በሚስጥረ ስጋዌ በሚስጥረ ትንሣኤ ሙታን ያለ በሚስጥረ ቁርባን ያለ ሁሉ የቤተክርስቲያን አስተምሮ ኦርቶዶክሳዊ የሆነ አስተምሮ መማር አለበት እና መጀመሪያ ምንድነው መጀመሪያ መሆን ያለበት ማመን ነው ዘአምኖ ዘተጠምቀ ይድህን ስለሚል መጽሐፍ ቅዱስ አንድ ሰው መጀመሪያ መጥቶ ምን ላድርግ ካለ ቤተክርስቲያን ማለት ያለባት መጀመሪያ እመን ነው ከዛ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አንድ አምላክ ካመነ በኋላ በሶስትነት ያለ አንድነት በአንድነት ያለ ሶስትነት ወይም ደግሞ በስላሴ ካመነ በኋላ ከሶስቱ አካላት አንዱ አካል የሆነ አካላዊ ቃል መድኃኔዓለም ኢየሱስ ክርስቶስ ደግሞ ከሰማያት እንደወረደ ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከእማ አምላክ ወላዲተ አምላክ ከድንግል ማርያም ስጋና ደም ከፍሎ እንደተወለደ በመስቀል ላይ የቤዛነት ስራ የመዳን ስራ እንደሰራልን እንደፈጸመልን እንደሞተ በሶስተኛው ቀን ከሙታን ተለይቶ እንደተነሳ እንዳረገ በሕያዋንና በሙታን ሊፈርድ እንደሚመጣ በትክክል ጌታችን አምላካችን ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው
ብሎ ማመን መቻል አለበት ማለት ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብሎ በክርስቶስ አምላክ መሆን ፍጹም አምላክ ፍጹም ሰው እንደሆነ በትክክል ማመን አለበት። ከዛ ደግሞ ያመነ የተጠመቀ ይድናል ስለሚል አንድ ያመነ ሰው ደግሞ መጠመቅ መቻል አለበት ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሲናገረው አማን አማን እብለከ ዘኢተወልደ እማይ ወመንፈስ እይክል ርእዮታ ለመንግስተ እግዚአብሔር፣ እውነት እውነት እልሃለሁ ሰው ዳግም ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያያትም ነው ያለው። ስለዚህ አንድ ሰው አምኖ ካልተጠመቀ የእግዚአብሔር መንግስት ማየት ስለማይችል ይህም እኮ እንዴት ነው ብሎ በሚጠይቀው ጊዜ አማን አማን ብለህ ከዚ የተወለደ ዳግም እማይ ወመንፈስ ቅዱስ እይክል በውያ ውስተ መንግስተ እግዚአብሔር፣ ያልተወለደ የእግዚአብሔር መንግስት ማየት ብቻ ሳይሆን ወደ እግዚአብሔር መንግስት መግባት በጭራሽ አይችልም። ዘተወልደም ስጋ ስጋ ውእቱ፣ ዘተወልደም መንፈስ መንፈስ ውእቱ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ከውሃና ከመንፈስ ከመንፈስ ቅዱስ በጥምቀት ሁለተኛ ካልተወለድ ወደ እግዚአብሔር መንግስት አትገባም እንዳለው በስላሴ በስጋዊ ቃል ስጋ የሆነበት ሚስጥር በትንሣኤ ሙታን በጥምቀት በቁርባን ያመነ ይሄ የቤተ ክርስቲያናችን አስተምሮዎች አምስቱ አዕማደ ምስጢርና ሰባቱ ምስጢራተ ቤተ ክርስቲያን በትክክል የገባውና የተረዳው ሰው መጠመቅ አለበት ማለት ነው። ከዛ ያመነ የተጠመቀ ደግሞ ምን ማድረግ አለበት? ዘበላ ስጋ ወዘሰቴ ደም የቦ ህይወት ዘላለም፣ ስጋ የበላ ደሜን የጠጣ የዘላለም ህይወት አለው ስለሚል ግዴታ ቅዱስ ቁርባን መቁረብ አለበት ማለት ነው። የጌታችን የኢየሱስ ክርስቶስ ስጋና ደም መቀበል አለበት። ከዛ በኋላ መዳናችሁን ፈጽሙ ስለሚል በክርስትናው ህይወት ክርስቲያናዊ ስነ ምግባር እየፈጸመ የመንፈስ ቅዱስ ፍሬ እያፈራ በጽድቅ በቅድስና ራሱን እየገዛ ለሚያምኑትና ለማያምኑት ሰዎች ምሳሌ እየሆነ መዳኑን ደግሞ መፈጸም አለበት ማለት ነው። ከዛ በመጨረሻ በተስፋ እንድናለን እንደሚል የእግዚአብሔር ቃል ተስፋ የምናደርጋት ዘአይን ይርእየ ወእዝን ይሰማ ውስተ ልበ ሰብ ዘኢተሐሌ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለእኛ ያዘጋጀው የእግዚአብሔር መንግስት ተካፋይ ይሆናል ማለት ነው። የዘላለም ህይወት ይወርሳል ማለት ነው። እና በዚህ መንገድ መሄድ እንዳለበት እና ከተሳሳትኩኝ እነ መጋቤ ብሉይም ስላሉ ትንሽ መምህራን አስቀምጠ መናገር ይከብዳል። በዚህ መንገድ ነው ቤተክርስቲያን መቀበል ያለባት። እግዚአብሔር ይስጥልን መምህር አክሊል ተካ፣ ቃለ ህይወትን ያሰማልን መምህራን አምላክ ይጠብቅልን። እንግዲህ በቤተክርስቲያን አስተምሮ መሰረት እርስዎ እንዳሉት ማመንን፣ ከዛም ደግሞ ሚስጥራት መፈጸምን ወደ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ከዚያም ደግሞ መልካም ስራ እንደሚያስፈልግ በደንብ አስረድተውናል። ቃለ ህይወትን ያሰማልን። ወደ መጨረሻው ልምጣ። እንግዲህ መጋቤ ብሉይ ጋና ወንድማችን አኬ ጋ ነው የምመጣው። አንዳንዴም ማስታረቅ ያቅታቸዋል። ለምሳሌ ቅድም ሲነሳ ሰምተናል፣ አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚል ቃል ቅዱስ ጳውሎስ መልኩ ደግሞ ያዕቆብ አብርሃም በእምነት ብቻ ሳይሆን በስራ እንደጸደቀ ታያላችሁ ደግሞ ብሎ ደግሞ ያዕቆብ ላይ ደግሞ ነው እናያለን። የዚህ የነጠላ ጥቅስ ብቻ ይዞ የመሮጥ አባዜ መቼ ነው የሚያበቃው? እንደዚህ አይነት ነገሮችን ማስታረቅስ የሚቻለው እንዴት ነው? ለወንድሞቻችንም ምክር መስጠት ስለሚያስፈልግ ነው። ምክንያቱም ያለውን ነገር በትክክል ሌላ ትርጉም እየሰጡት እየወጡ ስለሆነ ለምሳሌ ማመን አንድ ነገር ነው። ቅድም እርሶ እንዳነሱት አመነ ጽድቅም ሆኖ ተቆጠረለት የሚለውን ቅድም አኬ የሚያነሳው ነጥብ አለ። በስራ ሳይሆን በእምነት ብቻ ሳይሆን በስራም እንደጸደቀ ታያላችሁ ደግሞ የሚል ቃል አለ እና ይህንን ማስተባበር ማስማማት እንዴት ነው የሚያቅተው? እንዴት ነው የምናስማማውስ የሚለውን ነገር እና አጠቃላይ ማጠቃለያውን መድኃኒት ትምህርት በተመለከተ ቢሰጡ መጋቢ እሺ። አመሰግናለሁ ቀሲስ። እኔ ሁለት ነገሮች ለዚህ ይጠቅማሉ ብዬ አስባለሁ። ሁለት ምክር ነው የምሰጠው ማለት ነው። አንደኛው ምክር መጽሐፍ ቅዱስን ሙሉውን ማንበብ፣ ሙሉውን እርስ በርሱ አያይዞ መረዳት ያስፈልጋል የሚለውን
ለዚህ በቀል ቀላል ምሳሌ እንዲሆነ ራሱን አሁን የያዕቆብ መልእክት ላይ ቅድም ያነሱትን ከሀያ ጀምሮ እናነበው። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይልና አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል። በስራ ጸድቋል ማለት ነው። ከዛ ቀጥሎ ብንከተለው እምነት ከስራው ጋር አብሮ ያድግ እንደነበረ በስራ እምነት እንደተፈጸመ እምነት ከስራው ጋር ይቅርታል እምነት ከስራው ጋር አብሮ ያደርግ እንደነበረ። ይሄ ማለት እምነትንና ስራን አብሮ ማለት በአንድነት ማለት ነው፣ ሳይነጣጠል ማለት ያደርግ እንደነበረ አለ። በኋላ በስራም እምነት እንደተፈጸመ ትመለከታለህ ነው ይላል። እምነት ስራን ፈጽሞ ስራ እምነትን ፈጽሞታል። እምነት በስራ ተገልጧል። እምነትና ስራን አብርሃም አንድ ላይ ነው ያደርግ የነበረ። ስለዚህ ለማስታረቅ ራሱ መጽሐፍ ቅዱስ ይኸው እያስታረቀ ነው። ቅድምም እኔ የተናገርኩት ሌላው ምሳሌ የሰጠው እምነትና ስራ ነፍስና ስጋ ናቸው አለ። ነፍስና ስጋ ናቸው ማለት አንድ ሰው ህያው ነው ለማለት ነፍሱና ስጋው አንድ ላይ ተዋህዶ መኖር አለባቸው፣ ሳይለያዩ መኖር አለባቸው። ከተለያዩ ለየብቻው ሰው ልንለው አንችልም። ነፍስ ለብቻው ስጋ ለብቻው ሰው ሊባል አይችልም። እምነት ለብቻው ስራ ለብቻው ክርስቲያናዊ መጽሐፍ ቅዱሳዊ ህይወት ሊባል አይችልም። አማኝ ብቻ የሚባል ክርስቲያን የለም። መልካም ስራ የሚያደርግ ብቻ የሚባል ክርስቲያን የለም። ከእምነት የተነጠነ መልካም ስራ የሚያደርጉ ሰዎችን ሰብአዊ እርዳታ ድርጅቶች ናቸው፣ ግን የሃይማኖት ስራ አይደለም የሚሰሩት፣ የክርስትና ስራ አይደለም የሚሰሩት፣ የክርስቶስን ትምህርት አይደለም የሚፈጽሙት። በጎ ስራ እያደረጉ ነው እናውቃለን። ይሁዲ ናቸው ሊሆኑ ይችላሉ፣ ሙስሊም ሊሆኑ ይችላሉ፣ ሰብአዊ ፖለቲካ ድርጅቶች ሊሆኑ ይችላሉ። የሚያደርጉትን መልካም ስራ መልካምነቱን እናውቃለን፣ ግን የሃይማኖት ስራ አለመሆኑን እንናገራለን። የሃይማኖት ስራ አይደለም። ሃይማኖት እያላቸው ደግሞ ያንን እምነታቸው በስራ የማይፈጽሙ ከሆነ እምነት እንዳላቸው እናውቃለን፣ ግን እምነታቸው የሞተ ነው፣ በስራ የማይገለጥ ነገር ነው። ስለዚህ አንድን ሰው ህያው ነው ለማለት ሰውን ብሎ ለመጥራት ሬሳ ከማለት ሰው ብሎ ለመጥራት ነፍስና ስጋ ሁለቱ ተዋህደው እንደሚጠበቁ አንድ ላይ መኖር እንዳለባቸው እንደሚጠበቅ ክርስቲያንንም ሰውንም ክርስቲያን ለማለት ሌላ አይደለም፣ ሰውን ልንለው እንችላለን። ሰውን ክርስቲያን ለማለት እምነቱን እና ስራውን ነው የምናይ፣ ሁለቱ ነው የምናይ። እምነቱን አይተን ክርስቲያን አንለም፣ ምክንያቱም ሊገለጥ አይችልም። እምነት በስራ ካልተገለጠ በቀር ሊታወቅ ስለማይችል ስራውን ብቻ አይተንም ክርስቲያን አንለውም። ለምንድን ነው ይህንን የሰራህ ብለን መልካም ስራውን የሚያደርግበትን ምክንያት መርምረን ነው የክርስቲያን ስራ ነው ይሄ ሰው ክርስቲያን ነው የምንለው። ምሳሌ ሲመጸውት ያየሁትን ሰው እኔ ክርስቲያን ነው ብዬ ላምን አልችልም። መልካም ስራ እያደረገ ነው፣ ግን ለምንድን ነው የሚያደርገው ብዬ አውቄ ነው። ክርስቲያን ስለሆነ ነው፣ ይሁዲ ስለሆነ ነው፣ ሙስሊም ስለሆነ ነው፣ ወይስ ዝም ብሎ በጎ ነገር ማድረግ ደስ ስለሚያሰኘው ነው ብዬ አውቄ እኔ የክርስቶስ ተከታይ ስለሆን በወልድ በመንፈስ ቅዱስ ማምኜ ተጠምቄያለሁ፣ የቤተክርስቲያን ልጅ ነኝ። ስለዚህ ክርስቶስን ደስ የሚያሰኘውን የክርስቶስን ወንጌል እየፈጸሙ ነው ካለኝ ኦኬ፣ የማይታየው እምነቱ የክርስቶስ ነው፣ የሚታየውም ስራው በማይታየው የክርስቶስ እምነት ላይ የተመሰረተ ነው ብዬ ይሄ ክርስቲያን ነው እላለሁ። ስለዚህ እንደዚህ አዋህደን መስራት አለብን የሚለው ነው። የመጀመሪያው ነጥብ ይሄ ነው። ስለዚህ እንደዚህ እየነጠሉ ጥቅስን እየነጠሉ ለብቻው መውሰድን ማቆም አለባቸው ማለት መጽሐፍ ቅዱስን ማጥናት አለብን። ቅድም አይ ቲንክ ባለፈው ስናወራ ተነጋግረን ነበር መሰለኝ፣ እኛ ያለን የመጽሐፍ ቅዱስ እምነት እንጂ የጥቅስ እምነት አይደለም። የመጽሐፍ ቅዱስ ትምህርት እንጂ የጥቅስ ትምህርት የለንም። በጥቅስ ላይ የተመሰረተ ትምህርት የለንም። ብሉይ ላይ ሐዲስ ላይ የተመሰረተ ትምህርት ነው ያለን። ሐዲስ ኪዳንም ስንል ከማቴዎስ እስከ ራዕየ ዮሐንስ ድረስ ያለው ሙሉውን መጽሐፍ እንደ አንድ ትምህርት ነው ምናምነው፣ እንደ አንድ ትምህርት ነው። እርስ በእርሱ እንዴት እንደተሳሰረ አጥንተን ነው እምነት ምን ይዝ እንጂ አንድ ጥቅስ ላይ ተመስርተ ይሄ ብቻ የምንለው ነገር የለን፣ እንደዚህ አይነት ነገር የለን። ስለዚህ መጀመሪያ ይህን ማረም አለባቸው ነው። ሁለተኛው ደግሞ ቤተክርስቲያን የቤተክርስቲያን እምነት የቤተክርስቲያን ሀሳብ ሊገባን ይገባል የሚለው አሁን ይሄን መጽሐፍ ቅዱስ ቤተክርስቲያን ስታነበው ስተረጉመው ስትኖረው ይኖረች ኑረዋለች፣ ጽፈዋለች ብቻ አይደለም ኑረዋለች። ከህይወት ከቤተክርስቲያን ህይወት የተቀዳ ነው። የቤተክርስቲያን ህይወት ነው ራሱ። የማቴዎስ ወንጌል ክርስቶስና ሐዋርያት የኖሩት ነው። ያ ማለት ቤተክርስቲያን ናት ማለት ነው። የሮሜ መልእክት የሮሜ ቤተክርስቲያን ሰዎች የኖሩት ህይወት ነው። የቆሮንቶስም እንደዚሁ ከነሱ ህይወት ከጳውሎስ ህይወት የተቀዳ ነው ማለት ነው። ከቤተክርስቲያን ህይወት የተቀዳ ነው። እግዚአብሔር ቤተክርስቲያንን እንዴት
እንደ አዳናት እንዴት እንደሰራት እንዴት ተልኮ እንደሰጣት ቤተክርስቲያን ተልኳን እንዴት እንደተወጣች ነው የሐዋርያ ሥራ የሚያሳየን። ስለዚህ መንፈስ ቅዱስ የሰራው በሐዋርያት ህይወት ላይ ያከናውነው ነው፣ ሐዋርያት በመንፈስ ቅዱስ ኃይል ያከናውኑት ነው። ስለዚህ ስራውን ባለቤቱን ሐዋርያት ስናደርግ በመንፈስ ቅዱስ ኃይል፣ ስራውን ባለቤቱን መንፈስ ቅዱስ ስናደርግ ደግሞ በሐዋርያት አማካኝነት ብለን የምንገልጸው ነው ማለት ነው። መጽሐፉ ያ ነው። ያ ከሆነ የቤተክርስቲያን አባቶች እንዴት ነው የተረዱት? ለምሳሌ እስከ ኒቅያ ድረስ ሊሆን ይችላል፣ ከኒቅያ በኋላ ሊሆን ይችላል። ብዙ አባቶች ተነስተዋል። ቤተክርስቲያን ዛሬ አይደለም ይህን መጽሐፍ ቅዱስ ስታነብ የታየችው ዛሬ አይደለም። እንዴት ነው የኖረችው? እንዴት ነው የተረዳችው? እንዴት ነው የተረጎመችው የሚለው ደግሞ ሌላ ሁለተኛ መንገድ ነው ማለት ነው። ስለዚህ ሁለቱን እመክራለሁ። የመጀመሪያው መጽሐፍ ቅዱሱን ሙሉውን ተረዱ፣ ጥቅስን አትከተሉ፣ አትቆንጽሉ ማለት ይህ ምንድን ይባላል? መቆንጸል ማለት ነው፣ መቁረጥ። አንድ ጥቅስ ላይ ስብከትን በነገራችን ላይ አይመከርም። ስብከት ራሱ አንድ ጥቅስ ላይ ተመስርቶ መስበክ ስህተት ነው። ፍላጎትን ለመጫን የሚደረግ ጥረት ነው። ስለዚህ መጽሐፉን የሚለውን ነገር ለመረዳት ጥቅሱን የወሰድንበትን ቦታ መጽሐፉን ራሱ ማነብ አለብን። ጥቅሱ የወጣበትን ቦታ ማለት ለምሳሌ ብርሃናችሁ በሰው ፊት ይብራ የሚልን ጥቅስ ይዞ አንድ ሰው ሊሰብክ ቢፈልግ የፈለገውን ማለት የለበትም። ምንድን ነው ያ ብርሃን የሚለውን እዛው መጽሐፍ ቅዱሱ በተቀዳበት ቦታ ላይ ይሄ ጥቅስ በተገኘበት ቦታ ላይ አለ። ብርሃን ማለት ምን ማለት ነው የሚለው ለምንድን ነው ብርሃናችን በሰው ፊት ይብራ የተባለ ነው የሚለው እራሱ አለ ማለት ነው መጽሐፍ። ስለዚህ ይሄንን መጀመሪያ ማሟላት፣ ሁለተኛው ደግሞ ሙሉውንም ቢሆን ቤተክርስቲያን ያስቸገረ ግልጽ ያልሆነ ምናልባት ለመረዳት በጣም የከበደ ነገር ካለ አባቶቻችን እንዴት ነው የተረዱት? ቤተክርስቲያን እንዴት ነው የኖረችው? እንዴት ፈጸመችው? ለእኛ የቀደሙት አባቶቻችን የፈጸሙበት የኖሩበት የተረዱበት ምን ትምህርት ይሰጠናል? እንዴትስ ተረድተን ትምህርታቸውንና እምነታቸውን መኖር እንችላለን የሚለውንም ጭምር የቤተክርስቲያንን አይምሮ ማንም መጽሐፍ ቅዱሱንም እርስ በርሱ ማንም መፍታት፣ ይሄ በጣም ጠቃሚ ነገር ይመስለኛል። ከጥቅስ ያድናል። አረፍተ ነገሩ መጥፎ ደስ ማይል ሊሆን ይችላል፣ ግን ከጥቅስ ስህተት በጥቅስ ከመጠንጠል ያድናል፣ በጥቅስ ከመሞት ያድናል። መጽሐፍ ቅዱስ ሙሉ ነው የሚያድን፣ የእግዚአብሔር ቃል ሙሉ መጽሐፍ ቅዱስ ነው የሚያድን እንጂ የሆነ ጥቅስ አይደለም። ተቆንጽሎ ወጥቶ አይደለም፣ ተቆርጦ ወጥቶ አይደለም የሚያድነው። ይህንን ነው ማለት የምችለው። ሪስትልኝ መጋቢ ሲያነሱ ቅድም መጋቢ አዲስ እሸቱ አንድ ጊዜ በትምህርታቸው ላይ በዚህ በእምነትና በስራ ጉዳይ ላይ ያነሱትን ነገር በጣም አስታወሱኝና ምን ይላሉ፣ እምነት ያለ ስራ ከሆነ የአጋንንት እምነት ነው ይላሉ። ስራ ደግሞ ያለ እምነት ከሆነ ኤንጂኦ ነው ብለው ያስቀምጣሉ። እና ሁለቱ የግድ መተባበር እንዳለባቸው ቅድም እርሶ እንዳነሱት የነፍስና የስጋ ነገር ማለት ነው። ነፍስ ብቻዋን አትቆምም፣ ስጋም ብቻውን ሬሳ ነው የሚሆነው። እና ይህንን ለማለት ነው። ወደ አኬ ልምጣ። አኬ አለ አይደል? እንግዲህ እያጠቃለልን ስለሆነ ማጠቃለያ ሀሳብ ነው የምፈልገው። ወንድማችን በእምነት ሚውት ያደርጉልን። በእምነት ሚውት አርጎ አንድ ጊዜ አኪያል አለው መምህር አለኝ። የቱ ጋር ነው ይሄ በእምነት ብቻ የሚለው ትምህርት የመጣው? እና ከዚህ በኋላ ደግሞ በዙሪያችን ላሉ ወንድሞቻችን በተለይ ከኦርቶዶክሳዊት ቤተክርስቲያን ውጭ የመዳንና የስራን ነገር የእምነትና የስራን ነገር በአጠቃላይ መዳንን በተመለከተ የምታስተላልፍ ለእነሱ የምታስተላልፈው መልእክት ምንድን ነው የሚለውን ነገር ወደ አንተ ላምጣ። እሺ መምሬ፣ እንግዲህ እንደ ማጠቃለያ አሁን ቅድም ከተነሳው ጥያቄ ጀምሬ ጥቂት ነገሮችን ልናገር። እንግዲህ ጠቅላላ ያለ ሀሳብ ለማስቀመጥ ያህል ሰዎች ማለት ድህነት በክርስትና ውስጥ እንግዲህ ሴንታሪዮነ ትምህርት ነው። በኢርሳናችን ውስጥ በክርስትና ውስጥ በጣም ሴንታሪዮነ ትምህርት ነው። ብዙ ትምህርቶች ኢቨን ክሪስቶሎጂ ራሱ ነገረ ክርስቶስ ራሱ ሲመረመር ከድህነት አንጻር እየተደረገ ሲመለስበት ተመልክተናል። ለምሳሌ ኢየሱስ አምላክ አይደለም የሚሉ አርያንስ ሲነሱ አምላክ ካልሆነ ታዲያ እስካሁን አልዳንም ማለት ነዋ የሚል ነገር ይነሳል አሉ። ከድህነት አንጻር እየተደረገ ሲመለስ አይተናል።
ነፍስ የለውም ላይክ ራሽናል ዩኒሱል ልክ እንደኛ የለችውም ስጋ ብቻ ነው ያለው የኢየሱስ ስጋ ተብሎ ሲነገርም አሁንም ነገር ክርስቶስ ላይ ነው ግን ከደህነት አንጻር አድርገው ለምሳሌ እንደነ ጎርጎሪዮ ዘንዚናዙ ያሉ ታላላቅ አባቶችም አይ ጌታ እኮ ያዳነውን አላዳነውም ዋሪዝ ናት አሲዩም ዲዝ ናት ሂልድ የሚል ነገርን እየተናገሩ ሲሞግቱበት እንደ ያለ ስለዚህ ደህነት ላይ በጣም ጥንቃቄ ያደርጋሉ አባቶቻችን ሰው ደህነት በጣም ሴንተር ነው ትንርቱ ምክንያቱም የክርስቲያን አፍተሩል በቃ አልቲሜት ጎል ደህነት ነው ለዘላለም መኖር ነው ከእግዚአብሔር ጋር ማለት ነው ስለዚህ በጣም ጥንቃቄ ሊደረግበት ይገባል መጽሐፍ ቅዱስ እንደዚሁ የሆነች ጥቅስ ብቻ ተይዛ መሯሯጥ ይከብዳል አሁን ቅድም ሲነሳ ነበር እኔ መጽሐፍ ቅዱስ ራሱ የተጻፈው ለማን ነው የሚለውን በጣም ልናቀህ ይገባል መጽሐፍ ቅዱስ የተጻፈው ገና ከጅምሩ ትምህርት ላላቸው ሰዎች ነው ለክ መጽሐፍ ቅዱሱ ቅዱስ ጳውሎስ 14 መልእክታትን ጻፈ 14ቱን መልእክት ጽፍ ኦኬ ያው ዕብራውያንም እሱ እንደጻፈው እናምናለን እንግዲህ ትራዲሽናሊ አንዳንዶች ነው አልጻፈውም ቢሉም ማለት ነው እሱ አልጻፈውም ቢባል ራሱ 13ቱን ቢሆኑ እኔ ሲጻፉ ለምሳሌ ለቤተክርስቲያናት ሲጽፍ ቤተክርስቲያን ተመስርቷል ኦኬ እምነት አለ እዛ ጋር ሶ ያለበት እምነት ላይ አንዳንድ ችግሮች ሲገቡ እነሱን ለማጥራት የተላኩ ናቸው እነዚህ መልእክታት ሶ መጽሐፍ ቅዱሱ ራሱ እምነት ባለበት ማህበረሰብ ውስጥ የመጣ ያለ እንጂ የሆነ ምንም እምነት ለሌለበት ነገር ዝም ብሎ መጽሐፍ ንጽፎ የላከው አይደለም ይሄ በረብ ልንረዳ ይገባል በነገራችን ላይ በጣም መሰረታዊ ነገር ነው ብያምናለሁ መጽሐፍ ቅዱስን ለምሳሌ ቅዱስ ጳውሎስ የሆነ መልእክትን ብድግ አድርጎ ጻፍ አድርጎ ምንም ላላመነ ሰው ዝም ብሎ ላላመኑ ሰዎች ይህንን አንብቡት ብሎ ብቻ እንደዚሁ ልክ እዚህ አሁን አለ እዚህ ኢትዮጵያ ውስጥም በውጭ ዓለምም እንደሚኖር ተስፋ አድርጋለሁ እንደዚህ ትራክቶች እየተጻፉ ዝም ብሎ የመበተን ነገር አለ በየቦታ እንደዚህ አይነት ነገር በፍጹም አልተደረገም መጽሐፍ ቅዱስ እንደዛ አይደለም መጽሐፍ ቅዱስ ቤተክርስቲያን ከተመሰረተች በኋላ የክርስቲያንን ለማጽናት ነው ምዕመኗን በክርስቲያን ውስጥ ያሉ ክርስቲያኖችን የተለያዩ የምንፍቅና ትምህርቶች እንዳይወድቁ ልጆቿ ለመጠበቅ በኢየሩሳሌም ውስጥ ያለ መጽሐፍ ነው። ስለዚህ ጠባቂ ሆኖ የመጣ ነው ራሱ መጽሐፍ ቅዱስ እንጂ የመጀመሪያው ሆኖ አልመጣም። መጽሐፍ ቅዱስ የመጀመሪያ አይደለም፣ የመጀመሪያው ሆኖ አልመጣም። ስለዚህ ለምንድን ይህን ያነሳሁት መጽሐፍ ቅዱስን ልንረዳ የምንችለው በቤተ ክርስቲያን ውስጥ እስከሆንን ድረስ ብቻ ነው የሚለውን ያስይዘናል። በቤተ ክርስቲያን ውስጥ እስከሆንን ድረስ ብቻ የመጽሐፍ ቅዱስ ሙሉን ሀሳቡን ይዟል። ለምሳሌ የሮሚ መልእክትን ወይም ሌሎች መልእክታቶችም ሊሆን ይችላል። ለምሳሌ የገላትያ መልእክትን ቅዱስ ጳውሎስ ለገላትያ ሰዎች ሲልክላቸው የገላትያ ሰዎች ያንን መልእክት በሚገባ ይረዱታል። ምክንያቱም አስቀድሞ የሚያውቁታል ቅዱስ ጳውሎስን፣ ብዙ የተማሩት ነገር አለ። ሲልክላቸውም ካሉበት ሁኔታ አንጻር በደንብ ይረዱታል። ስለዚህ ያቺ ቤተ ክርስቲያን በቅብብሎች ውስጥ የመጣች ስለሆነች እስካሁንም ድረስ ማለት ነው፣ እንግዲህ የገላትያን ብቻ ማለት ሳይሆን እንዳጠቃላይ ያ ሐሳቡ በመጽሐፍ ውስጥ በመልእክት ውስጥ ያለው ሐሳብ ተጠብቆ ይመጣል። ስለዚህ መጽሐፍ ቅዱስ ስንልኛ ቴክስት ብቻ ማለታችን አይደለም። ሐሳብ አለ ውስጡ፣ ያዘለው ሐሳብ አለ። ትልቁ ቁም ነገር ያለው ሐሳቡ ላይ ነው። ሰዎች ግን ቴክስቷን ይወስዱና ጽሑፏን ይወስዱና ሐሳቡን ዲስቶርት ያደርጉታል፣ የራሳቸውን ይሰጣሉ። ለምሳሌ እምነት ብቻ ብሎ ይጀምሩና ዛሬ አሁን የተነጋገርነው በእምነት ላይ ስለሆነ እምነት ብቻ ብሎ ጀምረው ከዛ በኋላ ከእምነት ጋር የሚጣረስ ነገር በመጣ ቁጥር የራሳቸውን ሌላ ሐሳብ ይሰጡታል መጽሐፍ ቅዱስ ከእምነት ብቻ ጋር የሚጣረስ ነገር በመጣ ቁጥር ሌላ ሐሳብ፣ ይሄማ እንዲህ ለማለት ፈልጎ ነው፣ ይሄማ እንዲህ ለማለት ፈልጎ ነው፣ እንዲህ ይመስለኛል። ኦኬ፣ እንደነዚህ ነገሮችን ብቻ ወደ መደርደር ይመጣል። እና ሰው ለድህነት ሰው እንደው እንዴት ልዳን ብሎ የሚያስብ ከሆነ ይህንን ነገር መስማት ያለበት ከቤተ ክርስቲያን ነው፣ ወይም በይርስ ከመጽሐፍ ቅዱስ የስ ማግኘት ይችላል። ይህ እስካሁን ደረስም ከመጽሐፍ ቅዱስ ነው ያነሳን ስንናገር ነበር ነው ግን በቤተ ክርስቲያን መነጽር ነው መጽሐፍ ቅዱስ ራሱ የሚነበበው። ለማንኛውም ግን ጠቅለን ለባለ መልኩ ስለ ድህነት ስንናገር ክርስቲያኖች የተቆነጻጸሉ ሀሳቦች የሉንም። እምነት ሲደመር እንደዚህ ምናምን ምናምን እያልንም እምነት ሲደመር ስራ ምናምን ብለንም አይደለም የምንገልጸው። እምነት ሲደመር ስራ እኩል ይሆናል ድህነት ምናምን የሚሉ አሁን አንዳንድ ጊዜ እንደዚህ አይነት አገላለጾች አሉ። እኔ ትንሽ ይከብዳሉ ብዬ አስባለሁ። ቅድምም እንዳልኩት ትልልቅ የእግዚአብሔርን ጸጋ የምናገኝባቸውን ሚስጥራቱን ሁሉ ያፈረሰ አይገኝም። ለምሳሌ እምነት ሲደመር ስራ አይደለም፣ ጥምቀት ውስጥ የት አለ ለምሳሌ ሚስጥራቱ ውስጥ? ሲቀጥል ደግሞ እምነት ሲደመር ስራ ተብሎ ድህነት የተባለው የትኛው ድህነት ነው? ስራም ተጨምሮበት የምር አሁን ወደ እንደ አዲስ የተፈጠርነውን ያማክላል? አያማክልም። ስለዛ ከእንደነዚህ አይነት ቀመሮች ወጣ እንበልና ጀነራሊ በቃ ክርስቲያኖች ድህነታችንን እንደ አዲስ በመፈጠር እንጀምራለን ከኛ ኢኮኖ አንጻር ስንጀምር ማለት ነው።
ካልሆነ ግን ከእግዚአብሔር ፍቅር ነው የሚጀምረው። ድህነታችን በእግዚአብሔር ፍቅር ላይ የተመሰረተ ነው። ከእግዚአብሔር ፍቅር ይጀምራል። ልጁ ኢየሱስ ላከ። ከዛ በኋላ ይህንን መድኃኒት ሆኖ የሆነ የመጣውን የእግዚአብሔር ልጅ ክርስቶስ ኢየሱስን በመቀበል ይጀምራል። የምንቀበለው አምነን በመጠመቅ ነው። ሰው አምኖ ሲጠመቅ ኢየሱስን ይለብሰዋል። ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ኢየሱስን ለብሳችሁታል የሚለው። ስለዚህ ኢየሱስን መልበስ ይጠይቃል ለመዳን። ክርስቶስ ኢየሱስን መልበስ የግድ ነው። ስንጠመቅ ልክ ሮሚ 6 ላይ እንደሚናገረው ከክርስቶስ ጋር ሞቶ መነሳት ያስፈልጋል። ልክ ስንሞት አሮጌ ሰዋችን ነው ከክርስቶስ ጋር የሚሰቀለው። ስለዚህ አሮጌ ሰዋችን፣ አዳማዊ ሰዋችን ተሰቅሎ ሞቶ ክርስቶሳዊ ሆነን እንነሳና ዘንድ ክርስቶሳዊ ሆነን ደግሞ እንኖራለን። ተመልከቱ ተወዳጆች፣ ልክ ስንጠመቅ ክርስቶስ ምንድን ነው? አሮጌ ሰዋችን ከክርስቶስ ጋር ይሰቀላል። ስለዚህ አዳማዊ ሰዋችን ማለት ነው ይሰቀልና አብረን እንሞታለን፣ ዘን እንነሳለን። ስንነሳ ክርስቶሳዊ ሆነን ነው የምንነሳው ብያቸዋለሁ። ክርስቶሳዊ ሆነን ከተነሳን በኋላ ኑሯችን ምናዊ ይሆናል ማለት ነው፣ ክርስቶሳዊ ይሆናል። በቃ የክርስትና የድህነት ትምህርት በአጭሩ ይሄ ነው። ክርስቶሳዊ እንሆናለን፣ ክርስቶሳዊ ሆነን እንኖራለን፣ ዘን ከክርስቶስ ጋር ለዘላለም እንኖራለን። በቃ ይሄ ነው። ይህንን ግን የምናገኘው በምንድን ነው ከተባለ እምነት አለ፣ ጥምቀት አለ፣ ቅዱስ ቁርባን፣ ንስሐው ዘንድ ክርስቲያናዊ ህይወቱ አለ። ስራ ምናምን ስንል አይወሳሰብባችሁ። ክርስቲያናዊ ህይወት እያለ ነው፣ በብርሃኑ መመላለስ እያለ ነው። ኦኬ፣ መልካሙን ማድረግ ነው። አንዳንድ ሰው አሁን ቅድምም ሲነሳ ነበር፣ እንዶችን ብቻ አንስቼ በቃ ልጨርስ። አይ የዳነ ሰው መልካም ስራ ለመስራት አይችልም ተብሎ ሲነገር ሰምቻለሁ። ውይይት ላይ በጌታ ስም አሁን እንደዚህ አይነት ትምህርት ኬት ነው የመጣው? አንድ ጥቅስ ቢጠየቅ ማንም ሰው ለዚህ አሁን ማስረጃ አያመጣም። የዳነ ሰው ወይም ደግሞ እንግዲህ ክርስቲያኑ ነው ማለት ነው፣ የዳነ ሰው መልካም ስራ አለመስራት አይችልም አይልም፣ መጽሐፍ ቅዱስ አይልም። አይደለም መልካም ስራ ምንድነው፣ መልካም ስራ አለመስራት አይችልም ብለን በድፍረት ልንናገር ቀርቶ በኃጢአት ሊጨቀይ እንደሚችል ነው መጽሐፍ ቅዱስ በተደጋጋሚ የሚናገሩ። ለዛ ነው ቅዱስ ጳውሎስ በተደጋጋሚ ከዝሙት ሽሹ፣ ከዝሙት ሽሹ ይላል። በጣም በተደጋጋሚ እንዲህ ብሎ የሚመክረው ለምንድን ነው? ክርስቲያኖች አንድ ክርስቲያን ከሆንን በኋላ ራሱ በእንደዚህ አይነት ኃጢአት ልንወድቅ እንደምንችል ስለሚያውቅ ነው። ስለዚህ አትውደቁ ይላል። ኦኬ፣ ከዝሙት ሽሹ፣ ራቁ። በተለይ ጋላትያ ምዕራፍ 5 ላይ የስጋ ስራና የስጋ ስራ የተገለጠ ነው ብሎ ይዘረዝራል ኃጢአቶችን። ኦኬ፣ ሟርት፣ ጥንቁ፣ ምንድነው ምንፍቅና፣ ዝሙት፣ መዳራት እያል ይዘረዝርና አስቀድሜ እንዳልኩኝ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ኦኬ፣ የእግዚአብሔርን መንግስት አይወርሱም። እንደነዚህ አይነት ነገሮችን ክርስቲያኖች የማያደርጉ ከሆነ ለምንድነው ለገላትያ ክርስቲያኖች እንዲህ ብሎ የሚመክራቸው? ኦኬ፣ ሰው እንዲህ ብሎ የመክራቸውና አምስተኛው ምዕራፍ ላይ ስድስተኛው ምዕራፍ ላይ ደግሞ ስትሄዱ ቁጥር 7 ላይ እግዚአብሔር አይዘበትበትም ይላቸዋል። በጣም የሚያስጠነቅቃቸው እኮ የገላትያ ሰዎችን ቅዱስ ጳውሎስ በጣም አስጠንቅቋል። እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭደዋል ይላል። ሰው የሚዘራውን ያንኑ ደግሞ ያጭደዋል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ ከመንፈስ የሚዘራ ግን በመንፈስ የሚዘራ ግን ከመንፈስ የዘላለም ህይወትን ያጭዳል ይልና ቁጥር 9 ላይ ዝቅ ሲል እንዴት ነው የዘላለምን ህይወት የምናጭደው? ስለ መንፈስ ስለ ስጋ ምንድን ያወራው የሚለውን ነገር ያው አምስተኛው ምዕራፍ ላይ የስጋ ስራ የተገለጠ ነው የመንፈስ ፍሬም እያለ ስላስቀመጠ ምንድነው በስጋ የሚሰራ ያለው ስጋዊ የሆኑ ስራዎችን የሚሰራ ለስጋ ፍቃድ ያዘነበለ ኃጢአትን የሚሰራ እንደማለት ነው። በመንፈስ ሲል ደግሞ የመንፈስ ፍሬዎችን የሚያደርግ ማለት ነው። እና ቁጥር 9 ላይ ዘው ምንድነው በጊዜው እናጭዳለን እና መልካም ስራ ለማድረግ አንታክት ይላል። ኦኬ፣ በጊዜው እናጭዳለን። ምን የዘላለም ህይወት ነው። ስለዚህ መልካምን ለማድረግ አንታክት ብሎ ይናገራል። ስለዚህ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ያጭዳል። እንዲህ ብሎ እያስጠነቀቀ ሰው በድፍረት ይመጣና ስራ ለድህነት አያስፈል ከምኦን ቅዱስ ጳውሎስ በጣም ፕሊን ነው፣ በጣም ፕሊን ነው መልእክታቶቹ ላይ ስለ ስራ ሲናገር እና እኔ ከዚህ በፊትም እንደውም በቅዱስ ጳውሎስ መልእክታት ብቻ ስራ ለድህነት ያስፈልጋል አያስፈልግም በሚለው ዲቤት አድርጌ ነበረ። ቅዱስ ጳውሎስ በጣም በስፋት የሚያስተማረው እና የመጽሐፍ ቅዱስን በምልአት መቀበል መልካም ነው። መጽሐፍ ቅዱስን በምልአት መቀበል አሁን ቅድምም እንዳላችሁትም በምልአት መቀበል መልካም ነው። አንዲት ጥቅስ ብቻ ተይዛ ከዛ በኋላ ያቺን ጥቅስ ይዘው ከእሷ ጋር የሚጋጭ የሚመስል ነገርን ሁሉ ሪጀክት ማድረግ በዚህ ሪጀክት ማድረግ ነው። ጥቅሱን ሌሎች ጥቅሶችን ጽሁፎቹን ተቀብሎ ሀሳቡን ሰው እምቢ ካለ ምን ዋጋ አለው? እና ሰው ከዚህ ልንቆጠብ ይገባል ነው። ጊዜ ላክር ነኝ። እግዚአብሔር ይስጥልን ወንድማችን አኬ። እንግዲህ ጠቅለል ያለ ነገር ተነግሮናል። ምናልባት በዚህ በተነሱት ሀሳቦች ዙሪያ ጥያቄ ያላቸው ሰዎች ካሉ የተወሰኑ ሰዎች እናስገባ መጋቢ
ለዛ ነው ኮሜንት የከፈትኩት ለዛ ነው ኮሜንትም እየሰማን እንደገና ደግሞ የምትገቡ ጥያቄ ያላችሁ እየገባችሁ ጥያቄያችሁ መጠየቅ ትችላላችሁ አክሊልም ዶግማና ቀኖናም መውረድ ትችላላችሁ ሀሳብ ካላችሁ ማለት አው እንግዲህ እዚህ መምህራን አሉ ጥያቄዎችን ይመልሳሉ ስለዚህ በተነሱት ሀሳቦች መዳን በእምነት ብቻ መዳን በእምነት ብቻ የሚለውን አስተምህሮ መጠየቅ የሚፈልግ ሰው ካለ ምናልባት ድሉን እንሰጣለን ስለዚህ ገብሽ ጤና ይስጥልን ወንድማችን ኤፍሬም ሰላም እንዴት ናችሁ? እግዚአብሔር ይመስገን። እንዴት አመሸ? ይሰማል? ይሰማል? ትንሽ ርቋል ድምጽ? እግዚአብሔር ይመስገን። ከዛሬው ትምህርት አሁን ኤፍሬም ድምጽ ይሰማል አሁን? ትንሽ ራቅ ብሏል እስከ ረብበል ወይ ድምፅ ጨምር